በደቡብ ብሔር ብሔረሰቦችና ህዝቦች ክልል በጉራጌ ዞን ያሉ ከተሞችን እድገት መሰረት ያደረገና በተለይም ኢንቨስትመንት በሚደረግበት ሁኔታ ላይ የክልሉ ፕሬዝዳንትና የዞኑ አመራሮች ባሉበት ከባለ ሀብቶች ጋር ውይይት ተካሂዷል። በዚህ የውይይት መድረክ ላይ መክፈቻ ንግግር ያደረጉት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ፕሬዝዳንት አቶ ርስቱ ይርዳው በበኩላቸው ከተሞችን በማልማት ለወጣቶችና ለአጠቃላይ የህብረተሰብ ለውጥ ተጠቃሚነት መስራት እንደሚያስፈልግ ተናግረዋል። አክለውም በየዞኖቹ ሰፊ ችግሮች እንዳሉ ተናግረው እነዚህን ችግሮች ለመቅረፍ ከባለ ሀብቶቹ ጋር የውይይት መድረኩ መዘጋጀቱንም አብራርተዋል። ያው እንደምታውቁት የሀገሪቱ ከተሞች የሚመሩበት የገበያ ስርዓት፣ መሬት አቅርቦቱ በገበያ ስርዓት የሚመራ ስለሆነ በዛ መንገድ እናስኪደው ቢባል ከተሞቹ በፍጥነት መልማት አይችሉም። በተመሳሳይ ደግሞ ከተሞቹ ካለሙ የከተማው ህዝብ ወጣቱ ተጠቃሚ ማድረግ ያስቸግራል። ትልልቅ ስብሰባዎችን ወደ እነዚያ አካባቢዎች ለመጥራት በጣም እንሰጋለን። የት ያድራል፣ የት ይመገባል እንላለን። ወልቂጤ ዞኑ ደግሞ በተመሳሳይ ነው። ዞኑ የዞን ኮንፈረንሶች፣ ጉባኤዎች፣ ስብሰባዎች ለማድረግ ሲያስብ አሁንም ፊት ለፊት የሚመጡት ምናልባት ሁለቱ ከተሞች ናቸው። ስለዚህ ይህንን መቀየር አለብን። ምንም የሚከስር ነገር የለውም። ኢንቨስት ብናረግበት ምንም የሚከስር ነገር የለውም። ባለሀብቶቹ በበኩላቸው የመሰረተ ልማት ችግር፣ የአመራር የስነ ምግባር ችግር፣ በኢንቨስትመንት ማውጣት ሂደት ውስጥ የሚያጋጥሙ ውጣ ውረዶች ከተቃለሉ ማልማት እንደሚቻልና ከተሞቹን ለታሰበላቸው ዓላማ መዋል እንደሚቻል አስተያየታቸውን ሰጥተዋል። የዞናችን ከተማ ወልቂጤ እንጃ እኔ እንደው እንትን አልበል እንጂ ከአሉት ኢትዮጵያ ዞኖች ብዙ ያልተሻሻለ ነው። ይህን ግልጽ አድርገን እንነጋገር። ስለዚህ አሁን መቀየር አለብን። ራሳችን መሪዎቹ፣ እዛ ሹሞቹ እንዴት ነው የምንቀየረው የሚለው ራሳችን ወደ ህዝቡ መግባት አለብን። ወደ ባለሀብቱ መሄድ አለብን። ሁሉም ልማት ብር የሚያስገኝ ላይሆን ይችላል። አንዱ ኢኮኖሚክ አዋጪ፣ ሌላው ደግሞ በአሁን ጊዜ ፋውንዴሽን እየፈጠሩ ነው። ባለሀብቶች የፋውንዴሽን እንትን ቅርንጫፍ እየፈጠሩ ነው ያሉት። ለምሳሌ የሚረዱበት ልማት የሚሰሩበት የራሳቸው ቅርንጫፍ አላቸው። የጉራጌ ችግር ሄዶ በጅምላ ያወያያቸውና ሄዶ በግል ያነጋግራቸው። ቢሮክራሲ ከት መደረግ መቻል አለበት፣ ነገር ግን የመንግስት አሰራር በሚፈቅደው መሰረት ማለት ነው። ገንዘብ አለን፣ የሰው ኃይል አለን፣ በጣም የለማ መሬት አለን። ይህንን ሁሉ ኖሮን ድሃ መሆን በጣም የሚያሳፍር ነገር ነው። ስለዚህ ይህንን መስራት የምንችል ከሆነ ሁላችንም እንዘጋጅና እንስራ ነው ብለው በባለ ሀብት በኩል በሀገሪቱ እየታየ ያለው የከተሞች አካባቢ ያለው ችግር ምንድን ነው? መሬት ይሰጣል። ባለሀብቱ ለመሬት መያዣ የሌለው ካፒታል ባንክ ስቴትመንት ያቀርባል። መሬት ከተወሰደ በኋላ አልፎ ተርፎ ከአርሶ አደሩ ከተነጠቀ በኋላ ግን ለከተማው እድገትም አይሆንም፣ ለማህበረሰቡም እድገት ለውጥ አያመጣም ማለት ነው። ስለዚህ ከፍተኛ የሆነ ጥንቃቄ ያስፈልጋል። የዚህ መድረክ ዋና አዘጋጅ የሆነው የጉንችሬ ከተማ አስተዳደር በበኩሉ በከተማው መጥተው ኢንቨስት ለሚያደርጉ አካላት ምቹ ሁኔታ መፍጠሩንም አብራርቷል። አሁን ባለው ሁኔታ አብዛኛው ስብሰባዎች በተለይ እኛ ጋር ደግሞ ጉንችሬ በጣም ተፈላጊ ነው። የአየር ንብረቱ በጣም ተፈላጊ ነው። መሬቱ አለ፣ ለግንባታ ምቹ የሆነ መሬት ነው ያለው። ስለዚህ እዚሁ አስፋልት ዳር ከማዞሪያ ጀምሮ በደንብ በተገቢው አዘጋጅተናል። ስለዚህ ባለሀብቶቻችን ከወዲሁ ተረባርባችሁ ከአሁኑኑ ነው የምንሰጠው መሬቱ። ስለዚህ ባለሀብቶቻችን እንድትሳተፉ ነው። የጉራጌ ዞን በበኩሉም በዞኑ ለሚያደርጉት ኢንቨስትመንት የሚያጋጥሙ ችግሮችን ለመቅረፍ እንደሚተጋ ገልጾም ባለሀብቶችም የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርቧል። ስለዚህ ከአገልግሎት አሰጣጥ ከመሰረተ ልማት አንጻር ያሉ ችግሮቻችን ባለሀብቶቻችንን የሚያቀርቡ ለማድረግ በተቻለን አቅም ቅድም ከተጀመረ አስፋልት ጀምሮ ከየትኛውም የመሰረተ ልማት ስራዎች ላይ በጋራ ተጋግዘን መስራት እንችላለን። ሌላው ባለሀብቱ ዞር ብሎ የሚያየው ትርፍ ነው። ያው ለጽድቅ አይደለም የሚሰራው። ትርፍን ካልኩሌት ካደረግን እዚህ የምንሰራው ነገር አዲስ አበባ ዙሪያ ብንሰራ በአንድ ዓመት ልንመልሰው እንችላለን። እዚህ በሀያ ዓመት ማንመልሰው ግን ደግሞ መስዋዕትነት ያስከፍላል። ቢያንስ ወደ ራሳችን ብዙ ጊዜ ሊፈጅ ይችላል። ትርፉን ሊመልስ ገንዘቡ ያወጣነውን ገንዘብ ሊመመለስ ብዙ ጊዜ ሊወስድብን ይችላል። ግን እንዳላችሁት ተደማምረን ተጋግዘን ደግሞ በጋራ ሆነን ብንሰራ ደግሞ ተአምርን መስራት የሚያስችል አቅም ስላለን እኔ ተጋግዘን ወደዚህ ስራ ብንመጣ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ፕሬዚዳንት በበኩላቸው የክልሉ አቅም እየታየ በተለይም ደግሞ ለእነዚህ ከተሞች የሚደረገው ድጋፍ እንደሚቀጥል ገልጸው ባለሀብቶችም ይህ አሁን የጀመሩትን እንቅስቃሴ እንዲያጠናክሩም ጥሪ አቅርበዋል። መሰረተ ልማት ላይ የተጓደሉ ነገሮች በፍጥነት እንዲሟሉ
በእኛም በኩል ጥረት እናደርጋለን። ስለዚህ በአንድ በኩል የኛ የገቨርናንስ ችግር እንደሆነም እናስባለን። እሱን እናስተካክላለን። ጠንካራ የሆነ አደረጃጀት እንፈጥራለን። ከተማውን ብቻ ሳይሆን ወደ ወረዳዎቻችንም ጠንካራ የሆነ አመራር እንዲኖራቸው እንሰራለን። ግን ባለሀብቱ ወደዚህ መጥቶ አከባቢውን ማልማት ይገባዋል። ለማንም ሊተወው የማይገባ ጉዳይ ነው።